ሰላም ለሁላችሁ ማርቲ ነኝ ከማርቲ ኤ ዛሬ ደግሞ በጣም ቀላል የሆነ የቂጣ ፍርፍር ቁርስ ነው የምሰራው በወይራ ዘይት አዘጋጃለሁኝ አሁን የምታዩት 2 ኩባያ የሚያክል የዳቦ ዱቄት ነው በወንፊት መትቻለሁ በላዩ ላይ ግማሽ የሻይ ማንኪያ ጨው ነው የጨመርኩት ፒንክ ነው ግን የማንኛውንም ጨው ነው መጠቀም የምንችለው ያለኝን ስለተጠቀምኩ ነው ቀጥዬ የተጨመርኩት ደግሞ የጥቁር አዝሙድ ግማሽ የሻይ ማንኪያ ጨመርኩኝ በመቀጠል 2 የሾርባ ማንኪያ የሚያክል የወይራ ዘይት ጨመርኩ እና በመቀጠል ደግሞ አሁን የምጨምረው ለ2 ብርጭቆ ዱቄት 2 ብርጭቆ ውሃ ነው የቤት ቴምፕሬቸር ውሃ ነው የምጨምረው እሱን አሁን በደንብ አድርጌ እመታዋለሁኝ ይሄው ነው በዚህ ላይ አሁን የምጨምረው አንድ የሾርባ ማንኪያ የሚያክል ማር ጨምርበታለሁኝ አንዴ እንደዚህ የሚያስፈልጉኝን ነገሮች ከጨመርኩ በኋላ ለመቀላቀል ምንም ጊዜ አይፈጅም አንዴ ከተዋሃደልኝ በኋላ መጋገሬን ጀምራለሁ ይሄ የቂጣ መጋገሪያዬ ነው ለእንጀራ ማልጠቀምበት ምጣድ የመሰለ መጋገሪያ ነው አሁን እንደዚህ ባንዱ ሳይድ በደንብ ከበሰለልኝ በኋላ ያገላበጥኩ እንደዚህ መልኩ እስከሚያምር ድረስ አበስለዋለሁ እንደምታዩት መልኩ በጣም ያምራል እንደዚሁ እንዳለም ለቡና ቁርስ በወይራ ዘይትና በሚጥሚጣ ወይ በበርበሬ መተን ቀብተን ማቅረብም እንችላለን ዛሬ ግን አሁን የምሰራው ለቁርስ ፍርፍር ስለሆነ ይሄንን በኋላ እንፈረፍረዋለሁኝ የሚቀጥለውን ቂጣ የጋገር ባለፈው ሳምንት ላቀረብኩላችሁ የምሳሌያዊ አነጋገር መልስ ሰጣችሁኛል ጥያቄው ምንድን ነበር ጥያቄው የእነቶሎ ቤት ግድግዳው ባዶ ቦታ ያን ባዶ ቦታ ምንድነው ነበር ጥያቄው መጀመሪያ የመለሰችው ሃና ናት በጣም ጎበዝ ብዙዎቻችሁ መልሳችኋል መልሱንም ምርጫም አልሰጠውም ነበር እና መልሱ ምንድነው የእነቶሎ ቤት ግድግዳው ሰንበሌጥ የእነቶሎ ቤት ግድግዳው ሰንበሌጥ ጎበዞች የዛሬው ጥያቄ ደግሞ ይሄን ይመስላል ብዙዎቻችሁ የምታውቁት ይመስለኛል ጥያቄው እንዲህ ነው ከበሮ በሰው እጅ ያምር ባዶ ቦታ ዛሬ ምርጫ ሰጣለሁኝ ከበሮ በሰው እጅ ያምር ሲይዙት ያሸብር እጅ ይሰብር ሲይዙት ያደናግር ሲለቁት ያደናግር የቱ ነው መልሱ ትንሽ ፈጠን ብዬ ከተናገርኩ መለስ በሉና ጥያቄውን አዳምጣችሁ መጀመሪያ የመለሰን ሰው በሚቀጥለው ቪዲዮዬ ከነገ ወዲያ ማለት ነው ስማችሁን አስተዋውቃለሁ በአሁኑ ወቅት ዓለም በወረርሽኝ በሽታ ብዙ ተረብሿል እኛ እንግዲህ እግዚአብሔርን የምናምን ሰዎች በእግዚአብሔር ላይ ነው ወደ እግዚአብሔር ጸሎታችንን ነው የምናቀርበው እንጂ አንጨነቅም በእኔ በኩል ማለቴ ነው ዛሬ እኔ መሞት ካለብኝ እግዚአብሔር ቀንሽ ነው ካለ ምንም ሊቀርስ የማይችል ነገር ነውና አልጨነቅም ስለራሴ ማለቴ ነውና አትጨነቁ ለምንም ነገር ጭንቀት ሞር ሌላ በሽታ ነው የሚፈጥረው ግን መጠንቀቅ ያስፈልጋል ለሁሉ ነገር ይሄንን አሁን የማሳየው ባለፈው 2 ሳምንት ምን ገዝቼ ልዘጋጅ የሚል ቪዲዮ አሳይቼ ነበር ገዛዝቼ ነበረውን ዱቄት ጤፍ ሽንኩርት የመሳሰለውንና እሱን በመጠቀም ነው አሁን በመጋገር እንደዚህ ብዙ ሰው በቤቱ ስላለ ምን በልቼ ልዋል ብሎ እንዳይጨነቅ ይሄን ቀላል በሆነ መንገድ ቁርሳችን ማዘጋጀት እንችላለን በማለት የምችላትን ነገር ኮንትሪቢዩት ለማድረግ ነው አሁን እንግዲህ ይሄው ያስፈልገው ብዙ ነገር አይደለም ይሄን ቂጣ ለመጋገር ቂጣ ውሃ ዘይት ነው ብዙም ነገር የለውም ጨው ብዙ ሀገር ከቤታቸው እንዳይወጡ የታዘዘበት ሀገር አለ
እና እነዚህ ነገሮች ካሉን በቀላሉ መመገብ እንችላለን። ዋናው ዱቄቱና ዘይት የመሳሰሉት ነገር እስካለ ዋናው ደግሞ ውሃ ነው። እስካሁን ድረስ እኛ ያለንበት አካባቢ መውጣት ቢቻልም ግን ከቤት እንዲሰራ ከቤት ሆኖ መስራት የሚቻልበት ሁኔታ ካለ እቤት እንድንቀመጥ ነው ዋና ምክራቸው። ዋና በቃ ኢንከሬጅ የሚያደርጉት ይሄንን ነው። በሽታው ከአንዱ ወደ አንዱ በቀላሉ እንዳይተላለፍ በማሰብ ቅዱስ እግዚአብሔር ሁላችንንም ከክፉ ይጠብቀን። አሁን ወደ ስራዬ ልግባና ጨረስኩኝ ጋግሬ። አንዴ ጋግሬ ከጨረስኩ በኋላ መቆራረጡ በጣም ቀላል ነው። ይሄ ደግሞ ቁርጥ ቁርጥ ነው የሚለው። እንደምታዩት በጣም ቀላል ነው ለመቆራረጥ። እንደዚህ ትኩሱን እያለ መቆራረሱ በጣም ቆንጆ ነው። ከዘይቱ ጋር ወይም ከቅቤውና ከበርበሬው ከሚጥሚጣው ጋር በቀላሉ ይዋሃዳል። ዛሬ እንግዲህ መስራት የፈለኩት የነበረው በሚጥሚጣ ብቻ ነበረ፣ በርበሬ ሳልጨምር። ግን አሁን የማደርገው ግማሽ የሻይ ማንኪያ ሚጥሚጣ እና 1 የሻይ ማንኪያ በርበሬ ቀላቀልኩበት። በላዩ ላይ ደግሞ 2 የሾርባ ማንኪያ ኦርጋኒክ ኦሊቭ ኦይል ዘይት ምርጫችን የሆነውን ዘይት እጨምራለሁ። በዚህ ላይ 1 የሾርባ ማንኪያ ማር ነው የምጨምርበት። ማር ለጤናችን በጣም ቆንጆ ነው፣ ግን ለልጆች ከ2 ዓመት በታች አይሰጥም። ለልጆች የምትሰሩ ከሆነ ለእናንተ ለብቻችሁ ከማር ጋር፣ ለልጆች ደግሞ ያለ ማር መስራትም እንችላለን። ግን ቀምሼው በጣም ስለሚጣፍጥ እንድትሞክሩት ነው። ማሩንም ካልፈለጋችሁ አትጨምሩት። ሁሉን እንደ ምርጫችን መስራት እንችላለን። በዘይቱ ፋንታ ደግሞ ቅቤ የምትመገቡ በቅቤ በጣም ነው የሚጣፍጠው። በኢትዮጵያ በተነጠረ ቅቤ ማለቴ ነው። አሁን እንደዚህ ሁሉንም አንድ ላይ በእጄ በደንብ አሻዋለሁኝ። ብዙ ጊዜ የማይፈጅም፣ ትንሽ ስለሆነ የምሰራው። አሁን በደንብ አቀላቅየዋለሁ፣ አቀርበዋለሁ። እንደዚህ ትኩስ እንዳለ ነው የማቀርበው። ትኩሱን ሲበላ የበለጠ ይጣፍጣል። በጣም ቀላል ነው፣ ጊዜ አይወስድም። ለማዘጋጀትም ብዙ ነገር አያስፈልገውም። በዚህ ላይ ትንሽ ማር በላዩ ላይ ልናደርግበትም እንችላለን። ለዛሬ ቪዲዮዬን እዚህ ላይ ጨርሳለሁ። ከወደዳችሁት ሰብስክራይብን እና የመጀመሪያዋን ደወል በመጫን የማርቲ ኤ ቤተሰብ እንድትሆኑ ጋብዛችኋለሁ። ሁላችሁንም ከልቤ እያመሰግንኳችሁ ለሌሎችም ይህን ቪዲዮ ይረዳቸዋል ብላችሁ ካሰባችሁ ሼር አድርጉ። ቀደም ብዬ የጠየኳችሁን የምሳሌያዊ አነጋገር በመመለስ ተዝናኑ፣ አይምሯችሁ አይጨነቅ። ዋናው ማድረግ ያለብን ብዬ የማምነው መጸለይ፣ መጠንቀቅ መጠንቀቅ መጠንቀቅ። አይዟችሁ፣ እግዚአብሔር በዙፋኑ አለ። ደህና ቆዩኝ።